በበጀት አመቱ 8 ወራት የንግድና ቀጣናዊ ትስስር ሚኒስቴር ክትትል ከመያደርግባቸው የወጪ ንግድ ምርቶች 617 ሚሊዮን የአሜሪካን ዶላር ገቢ መገኘቱን አስታወቀ። በ8 ወሩ ከወጪ ንግድ 705.15 ሚሊዮን ዶላር ለማግኘት የተያዘው እቅድ 87.51% መፈጸሙም ተገልጿል። ገቢው ከባለፈው ተመሳሳይ ወቅት አፈጻጸም ጋር ሲነጻጸር የ80.8 ሚሊዮን ዶላር ወይም የ14.91% ብልጫ እንዳለው ነው የተነገረው። የጥራጥሬና የቅባት እህሎች ደግሞ ከፍተኛውን ገቢ ያስገኙ ምርቶች ናቸው መባሉን ከሚኒስቴሩ ያገኘነው መረጃ ያመለክታል። የውልና ኢንቨስትመንት እርሻ መመሪያ ተግባራዊ መደረጉ የአኩሪ አተር፣ ቀይ ቦሎቄ፣ ማሾ ምርቶች ዓለም አቀፍ ገበያ ፍላጎት መሻሻሉ እንዲሁም የሰሊጥ ምርት መጨመር በዘርፉ ለተገኘው ውጤት ማደግ ተጠቃሽ ምክንያቶች እንደሆኑም ተጠቁሟል። በዝርዝር ወደምንመለከተው ጉዳያችን እናልፋለን። በኢትዮጵያ ተወዳዳሪና ለኢኮኖሚ እድገት አስተዋጽኦ የሚያበረክት የንግድ ዘርፍ ለመፍጠር በብድር አቅርቦት ላይ የሚነሱ ችግሮችን መፍታት እንደሚገባ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ገለጸ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ለንግድ ማህበረሰብ የብድር አቅርቦት ላይ ትኩረት ያደረገ ውይይት መድረክ አካሂዷል። በፋይናንስ ተቋማት የብድር አቅርቦት መጠን መቀነስ፣ ለብድር ማስያዣ የሚጠየቁ ቅድመ ሁኔታዎች አለመመጣጠንና ሌሎችም የንግድ ማህበረሰቡ በውይይት መድረኩ እንደ ተግዳሮት ያነሳቸው ናቸው። ባለድርሻ አካላቱም እነዚህን ችግሮች ለመፍታት በትኩረት እንደሚሰሩ ገልጸዋል።